ያሸንፋል ወንጌል ይታደጋል ወንጌል ወንጌል ሰው ያደርጋል ወንጌል ብርቱ የሆነው እሱ በእኔ ታላቅ ሥራ አድርጓልና ስሙ ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 49። ታላቅ የምስጋናና የ2015 ዓመታዊ አዋጅ ኮንፍራንስ በአዲስ ኪዳን የክብር ደመና ዓለም አቀፍ ቤተክርስቲያን ተዘጋጅቷል። አገልጋዮች ሐዋርያው አክሊሉ፣ ፓስተር ወንደሰን፣ ፓስተር አብርሃም፣ ነብይት ምስራቅ ያገለግሉናል። ህዝቡ ሁሉ የእግዚአብሔርን ታላቅ ሥራ በአይኑ ያያል። ዘማሪያን ዘማሪ ሲሳይ፣ ዘማሪ ታሬ፣ ዘማሪ አብነት፣ ዘማሪ ዴቭ እንዲሁም የቤተክርስቲያኒቱ ኳየሮች ያገለግላሉ። በአምልኮ ገናናው እግዚአብሔር ከፍ ያደርጋሉ። ነሐሴ 27 እና 28 አርብና ቅዳሜ ከ10 ሰዓት ጀምሮ እንዲሁም እሁድ ሙሉ ቀን ኮንፍራንሱ ተዘጋጅቷል። ሁሉም ሰው ተጋብዟል። አድራሻ ጀሞ 2 ከኮርዶቫ አካዳሚ ጀርባ ያገኙናል። ስልክ ቁጥር 0919689676 ወይም 0912148468 ይደውሉ። አዲስ ኪዳን የክብር ደመና ዓለም አቀፍ ቤተክርስቲያን እናገራለሁ